እንደዚህ የሚያምር ፈጣየር ነው ዛሬ የምንሰራው። 3 አይነት ሀሽ ነው ያደረኩበት። ሁሉንም አብረን እንከታተል። መልካም ቆይታ ከሙሉ ቪዲዮ ጋር። ሊጡን ለማብካት የሚያስፈልገን ግማሽ ሊትር ወተት ወይንም ደግሞ 2 ኩባያ ወተት በትልቁ ኩባያ ማለት ነው። 2 ማንኪያ እርሾ፣ 2 ማንኪያ ስኳር፣ 2 ማንኪያ የዱቄት ወተት፣ 1 ማንኪያ ቤኪንግ ፓውደር፣ ትንሽዬ ጨው፣ ግማሽ ኩባያ የምግብ ዘይት፣ 2 ነጭ እንቁላል ማለትም ቢጫውን ለብቻ እንለየዋለን፣ ነጩን ደግሞ ከፈጣየሩ ጋር እንደዚህ አብረን እናቦካበታለን ማለት ነው። ነህተጅ نص لتر حليب سائل، نص كوب زيت، 2 قفشة كبير كاميرا فورية، 2 قفشة كبير شكر، 2 قفشة كبير حليب مجفف، نص كوب زيت، رشة ملح، بيضتين البيضة ما راح نحط سفرة البيض ونكليها بروحها عشان نكليه العجينة حق الفطاير قبل لا ندخلها بالفرن عشان تلمع. ونحط 1 قفشة بيكنج باودر، نحط 5 كوب طحين أبيض። ይህንን ካዘጋጀን በኋላ 5 ኩባያ ፍርኖ ዱቄት ነው የምንጠቀመው። ወተት በሰፈርንበት 5 ኩባያ ፍርኖ ዱቄት እንሰፍራለን ማለት ነው። አስተውሉ እንዳትረሱ። ያዘጋጀነው 2 ኩባያ ወተት፣ ግማሽ ኩባያ ዘይት፣ ቤኪንግ ፓውደር 1 ማንኪያ፣ 2 ማንኪያ የዳቦ እርሾ፣ 2 ማንኪያ ስኳር፣ 2 ማንኪያ የዱቄት ወተት፣ 2 የእንቁላል ነጩን ክፍል ማለት ነው። ትንሽዬ ጨው ያደረግነው። ሀሹ ውስጥ የምናደርገው جبن موزاريلا، شوية بقدونس، جبن جلاس بالصينية بالفرن حشو ያደረኩት جبن موزاريلا የሚባለውን የፒዛ ቺዝ፣ በቅዱኒስ ትንሽና የጆብን ግላስ የሚሉትን በብርጭቆ ውስጥ የጆብን ክሬም የሚሉትን እሱን ማለት ነው አደባለኩኝ። ፈጣየሩ እንደዚህ እንደምታዩት አረኩኝ። ውስጥ መጋገሪያ ሳህኑን የኩኪንግ ፔፐር አለ፣ መጋገሪያ የዳቦ ለኬክ የሚጋግሩበት ወረቀት ውስጥ የሚገባ አረኩኝ ሲኒያው ላይ ሳህኑ ላይ ማለት ነው። ከዛ ፈጣየሩ እንደዚህ አደርጋለሁ በምታዩት ቅርጽ። እኔ በ3 አይነት ሀሹ ነው የሰራሁት፣ አንዱ በስጋ ማለት ነው። እሺ እዚህ ጋር እንቁላሉ አለ፣ بيض الأصفر سفرة البيض نحط عليها شوية خل። እንቁላሉ ላይ ትንሽዬ አቼቶ እናረግበትና እንበጠብጠዋለን። ቅድም ነጩን አስኳሉን ፈጣየር አብኩተንበታል። ይሄ ደግሞ የቀረው ቢጫው ማለት ነው። ፈጣየሩን እንቀባዋለን። ندهن الفطاير بالبيض، نرش عليها فوق سمسم وحبة سوداء حبة بركة ከላይ ሰሊጥና ጥቁር አዝሙድ እናረግበታለን። እንደ ምርጫችሁ ነው። እኔ ሁለተኛውን ደግሞ ያረኩት ምንድነው ሀሹ ምንድነው ያረኩት በዚሁ መሰረት ሆኖ በስጋም ሰርቻለሁኝ። እዚሁ ቪዲዮ ላይ ያለላችሁ እንደገና በጆቢን ኬር ያለ እዚሁ ጋር ታውታላችሁ። انا سويت 3 انواع حشو، 1 هذا الجبن موزاريلا، والثاني لحم. هذا اللحم شويته بخلاط فلفل بارد من الاول، طماطم ثوم وبصل، سويته بخلاط وحطيته فوق اللحم، حطيت بهارات وحشيتها بالفطاير። እዚህ ጋር ደግሞ በጆቢን ኬር እየሰራሁኝ ነው።
ልክ እንደምታዩት በምስሉ ጆብን ኬሪ ፈታሁኝ። እንዴት እንደምጠቀልል እዩ። ሀሹላ የቅድሙ ደግሞ ስጋውን ያያችሁት የተፈጨ ስጋ አቁላላሁኝ። ውሃውን ሲጨርስ በጁስ መፍጫ ወይም በመክተፊያ ምን አደረኩኝ? የፈረንጅ ቃሪያ በከለር ቲማቲም፣ ትንሽ የነጭ ሽንኩርትና ቀይ ሽንኩርት ፈጨሁኝ። ከተፍኩኝ ልበላችሁ በደቃቁ ማለት ነው። ከዛ ከስጋው ጋር አረኩኝ። ቅመም አረኩበት፣ ጨው አድርጌ ትንሽዬ ሳላበዛ ስጋውን ሀሹ ሰራው ማለት ነው። ፈጣየር ውስጥ የሚገባ ሰራው። ቅድም ጆብኑን እዛ ጋር ጆብን ሞዘሬላውን ስጠቀልለው በነበረው በሱ መንገድ ሰራውና ሰራ ሁለት ፈጣየር ሁለት አይነት ሀሹ ሰራው። ሶስተኛው ይሄ ነው ጆብን ኬሪ። هذا حشو جبن كيري حشيتها بالجبن كيري تطلع أطيب. هيا حطيت جبن كيري لميتها لفوها كذي حطيتها على الصينية. حشو الثاني حشيتها لحم مفروم. اللحم مفروم اللي سويته وايد حلو، إن شاء الله تعجبكم، جربوها قولوا لي ايش رايكم። ሞክሩትና ተነግሩኛላችሁ። በአረብኛ ስናገር እንዳይደብራችሁ። የተለያዩ ሀገር ዜጋ ጓደኞች አሉኝ አማርኛ ስለማይችሉ ነው። እንግሊዘኛ ደግሞ ፐርፌክት አይደለሁም ማለት በደንብ ለመናገር ማለት ነው። እንደዚህ ለማስተማር ብዙ ወርዶችን መጠቀም አለብኝ እንጂ ብዙ ጓደኞቹ ይለም በእንግሊዘኛ አሰር የሚላሉ። ግን እንግሊዘኛ የተወሰነ ተናግሮ መግባባትና ቪዲዮ ላይ ገብቶ እንደዚህ ማብራራት ይለያል ማለት ነው። እና ያው አረብኛ ግን የየለት የለትም ቋንቋ ስለሆነ የምንነጋገርበት ሰህል። ከዛን እንግዲህ ከላይ ምንድነው ያደረኩበት እዩት። እንደምታዩት የፈረንጅ ቃሪያ ከተፍኩኝ። ሽፍቱ ሎን አስፋር አህመር ወአክታር هذا ፍልፍል ባሪድ። ፈጣየሩን ከሰራው በኋላ እንቁላል ቀባሁት። ከዛም በኋላ እንደዚህ ከላይ ዲኮር አደረኩኝ። ኦቨን ውስጥ ከተትኩት፣ በሰለ። መጀመሪያ ስታዩት የነበረው ቪዲዮ ፎቶ የዚህ ነው። የዚህ ፈጣየር በጣም ነው የሚያምረው። ማሻአላህ ተባረክ الرحمن። فطاير حشيتها دهنتها بالبيض، حطيت عليها فلفل بارد ملون، دخلتها في الفرن. طلعت طعمها حقيقة ما يمزح። ሞክሩት፣ በጣም ነው የምትወዱት። በዚህ ነው ሞር በዚህኛው በጣም ወድጄዋለሁኝ። ሞክሩትና አስተያየታችሁን ሰጡኝ። በዚህ አጋጣሚ እንደፈለጋችሁ ማለት በተለያየ ዲዛይን ብትሰሩት በጣም አሪፍ ነው ማለት ነው። ሊጡ አቦካኩ ምርጥ ነው። ላትን